ተመልካቾቼ እንዴት ናችሁ ሰላም ናችሁ ወይ ሬዲ ነኝ ከኪችን ዛሬ እንግዲህ ብቅ ብያለሁ ከጠፋውበት አዲስ ነገር ይዤላችሁ ቀርብ ያለው ምንድነው ዛሬ ይዤላችሁ የቀረብኩት የስዊት ፖታቶ ኦር የድንች ስኳር አሰራር ነው እንዴት እንደምንሰራ አብረን እንሰራለን ማለት ነው ሁለት ስዊት ፖታቶ አለኝ and እዚህ ጋር cornstarch አለኝ ቅመሞች አለኝ ምንድነው እዚህ ጋር ያለኝ black pepper ጨው paprika ነጭ ሽንኩርት የተፈጨ እና ኦይል ደግሞ የአቮካዶ ኦይል ነው ኦር vegetable oil መጠቀም ትችላላችሁ ድንች ስኳሬን ስኪኑን ፒል አድርጉት ስኪኑንም ከፈለጋችሁ አለማንሳት ትችላላችሁ እኔ ስኪኑን አነሳለሁ ጨርሻለሁ አጥበዋለሁ ኦኬ አጥባችሁ ከጨረሳችሁ በኋላ ምን አረጋለሁ ይሄ ጫፉን ቁረጡት ቢላዋችሁ ስለታም መሆን አለበት ምንድነው ማረጋው አሁን በጣም ጠንካራ ስለሆነ እጃችሁን ተጠንቀቁ ድንች ስኳር በተፈጥሮ በጣም ጠንካራ ነው ቢላዋችሁ በጣም ስለታም መሆን አለበት ኦኬ አሁን ይሄንን ከትፈዋለሁ በጣም መጠንቀቅ አለባችሁ ኦኬ እንደዚህ ያረክ ከትፈዋለሁ ትልልቅ ስለሆነ ይሄንን ከትፋችሁ እስከ ሬዲ እስከምታረጉ ኦቨናችሁን 400 ታግላላችሁ ኦኬ እንዲያረጋችሁ ሁሉንም ከትፋችሁ ትጨርሳላችሁ ከትፌ ጨርሻለሁ ስከትፉ በጣም ተጠንቀቁ እንትን ስለሆነ ጠንካራ ገና ጥሬ ስለሆነ ለመክተፍ ትንሽ ያስቸግራል ቢላዋችሁ በጣም ስለታም መሆን አለበት ኦኬ አሁን ምንድነው ማረጋው ዲፐር ያስፈልጋችኋል ድንች ስኳሬን ዲፐር ውስጥ አረጋለሁ ለምንድነው ዲፐር ውስጥ ማረጋው cornstarch እንትን እንዲያረግልኝ ሚክስ ለማድረግ ነው cornstarch ለምንድነው የምጠቀመው ድንች ስኳር በተፈጥሮ ስታበስሉት ውሃነት ስላለው ክሪስፒ አይሆንምና ለዛ ነው እሱን የምጠቀመው ይሄን ስትጠቀሙ በጣም አሪፍና ክሪስፒ ይሆናል ኦኬ ዱቄቴን 2 tablespoon የተጠቀምኩት ኦኬ ዱቄቴን ዚፓቹን ተዘጋላችሁ ከዛ ሚክስ እያንዳንዱን እዚጋ ሳህን አለኝ ሳህናችን ላይ እንገለብጣለን ሚክስ ያረግናውን ሳህናችን ላይ እንገለብጣለን garlic and salt and black pepper paprika ነው እንጨምረዋለን ከዛ ኦይል አለኝ የተጠቀምኩት ኦይል አቮካዶ ኦይል ነው ኤኒ እንትን vegetable ወይ አቮካዶ መጠቀም ትችላላችሁ extra virgin oil እንዳትጠቀሙ ስለሚያቃጥልባችሁ ኦኬ እጨምራለሁ ሚክስ እናደርጋለን አሁን የሳህን ያስፈልገናል ኦቭንስ መንከትበት ምንድነው
ፎይል ካላችሁ ፎይል መጠቀም ትችላላችሁ ይሄ ደግሞ የኩኪስ መስሪያ እንትን ነው ኦቨን ውስጥ የሚገባ እንትናችሁም እንዳይበላሽ ይሄንን ታነጥፋላችሁ ከዛ ሚክስ ያደርጋችሁትን ትገለብጣላችሁ ወደ ፓናችሁ Okay ይሄንን አሁን 400 ሬዲ አድርጌያለሁ ኦቭኔ 400 ለ20 ሚኒት አስገባውና after 20 ሚኒት አውጥቼ ገለብጣለሁ ማለት ነው ከ20 ሚኒት በኋላ ተመልሼ እመጣለሁ ስኳሬ 20 ደቂቃ ሆኖታል እንገለብጠዋለን ሁለተኛ ግብ ድጋሚ እንደገና ሌላ አንድ 15 ደቂቃ ከታለው እንዴት እንደሚያምር ቆንጆ ሆኗል እያንዳንዱን ተገለብጡታላችሁ ድጋሚ ለ15 ደቂቃ መልሼ አስገባለሁ መልሼ ከተዋለሁ ዲኒ ስኳሬ ይሄው ሬዲ ነው እንዴት እንደሚያምር አሪፍ ሆኖ ወጥቷል ሰሚያሚ በጣም ደስ የሚል አሪፍ የሆነ ሽታው ራሱ እንዴት ደስ እንደሚል ልነግራችሁ አልችልም በጣም አሪፍ የሆነ ዲኒ ስኳር ነው really nice ልጄ የበጠበጠች ነው እንግዲህ ዛሬ ስኳሬ አሪፍ ሆኖ ወጥቷል እንዴት እንደሚያምር really nice ቴስቱ በጣም አሪፍ ነው ቴስቱ በጣም ልነግራችሁ አልችልም it's really nice በኤኒ ሶስ አርጋችሁ መጠቀም ትችላላችሁ ከጎን ላይክ ኤኒ ምግብ ሲሰሩ ላይክ ፊሽ or chicken አመን ሲሰሩ ከጎን አርጋችሁ እንደዚህ መስናክ አርጋችሁ መጠቀም ትችላላችሁ በጣም ሄልዚና ጣፋጭ ነው እንደዚህ እየሰራችሁ ተጠቀሙ እንግዲህ ለዛሬ ይሄን ይመስላል እንግዲህ በሌላ ምግብ እስከምንገናኝ ደህና ሰንብቱ ከመጨረሻ በፊት ማለት የምፈልገው እግዚአብሔር ይሄ ከመጣው ቫይረስ እናንተ ልጆቻችሁን ቤተሰቦቻችሁን ሁሉ በደሙ ይሸፍናችሁ በተቻላችሁ መጠን ራሳችሁን ጠብቁ ተቃለብን እንግዲህ ሰላም ሁኑ በሌላ ምግብ እስከምንገናኝ ከወደዳችሁት ላይክ እና ሼር ኮሜንት ማድረግ እንዳትረሱ አዲስ ለሆናችሁ ለቻናሌ ደግሞ ሰብስክራይብ ሳታርጉ እንዳታልፉ ለዛሬ ይሄን ይመስላል በሌላ ምግብ እስከምንገናኝ ደህና ሁኑ ሰላም ሁኑ ባይ